አታምሩ? ለእግዚአብሔር ክብር እናምጣ እስቲ፣ እናጨብጭብ። ጌታን እናመስግነው። እግዚአብሔር ይመስገን። እኔም ሰዓት ተሰፍሮ ስለተሰጠኝ እንደዚህ አይነት ቀላይ አርጌ ማላቀውን ነገር ለማድረግ እገደዳለሁ። በቀጥታ ወረቀቴን ነው ማነበው፣ እንዳልስት፣ ስሜታዊ ሆኜ እንዳልስት ጽፌ ነው የወጣሁት እና ላንብበው። እግዚአብሔር ታላቅ ነገር አደረገልን፣ እኛም ደስ አለን። እስቲ በሉት ሁላችሁ፣ እግዚአብሔር ታላቅ ነገር አደረገልን። በሉት ደግማችሁ፣ እግዚአብሔር ታላቅ ነገር አደረገልን፣ እኛም ደስ አለ። ከዚህ በላይ ድምፅ አላችሁ? እግዚአብሔር ታላቅ ነገር አደረገልን፣ እኛም ደስ አለ። እጆቻችሁን አንስታችሁ በጣም በከፍተኛ ድምፅ እግዚአብሔር ታላቅ ነገር አደረገልን፣ እኛም ደስ አለ። ደስ ያለው ሰው እንደዚህ ነው የሚለው። አሜን። የእግዚአብሔር ጸጋና ሰላም ለሁላችሁ ይሁን። በእንደዚህ አይነት ታሪካዊና የደስታን ስሜት በሚናኝበት ሁኔታ ንግግርን ለማድረግ እንደ ወትሮ በቃል ለማቅረብ መሞከር ከልማቱ ጥፋቱ ያመዝናልና እኔም ያለመድኩትን እናንተም ከእኔ ያለመዳችሁትን ንግግርን በጽሑፍ ማቅረብ እስኪ ዛሬ እንየው። ከሁሉ አስቀድሜ ባደረግነውም ሆነ በተናገርነው ሁሉ ረድኤቱን ያልከለከለን በመውደቅ መነሳት በድካምና በብርታት ከእኛ ጋር ለነበረው የታመነው እረኛችን ከዘላለም እስከ ዘላለም ክብር ይሁንለት፣ አሜን። በደስታችንና በምስጋናችን ቀን ከእኛ ጋር አምላካችንን ለማክበርና ይህን ታዛዥ ማኅበር ልትባርኩ እንዲሁም ልታበረታቱ በዚህ የተገኛችሁ የተወደዳችሁ የጌታ ባሪያዎች፣ የኢትዮጵያ አማኑኤል ኅብረት ቤተ ክርስቲያን ፕሬዚዳንት የተወደድክ ወንድሜ መጋቢ ጌታውን ታደሰ፣ የቤተ እምነታችን የእረኝነት መምሪያ ኃላፊ የልጅነት ወዳጄ መጋቢ ጌታውን አበበ፣ የወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ ቀኝ እጄ መጋቢ ንጉሴ ወርቁ፣ የእናት ቤተ ክርስቲያናችን የአዲስ አበባ አማኑኤል ኅብረት ቤተ ክርስቲያን አስተዳደርና ግንኙነት መምሪያ ኃላፊ ወንድሜ አርጋው አለሙ፣ የሰባተኛና አማኑኤል መጋቢ ወዳጄ ኤፍሬም ማሞ፣ የአራት ኪሎ አማኑኤል ኅብረት ቤተ ክርስቲያን መጋቢ የልጅነቴ መጋቢ ኢያሱ አስናቀ፣ እንዲሁም ከዲሜካ አማኑኤል ከሁለታ አማኑኤል የተገኛችሁ መጋቢያን፣ ተወዳጁ ወንድሜ መጋቢ እንዳልካቸው ሳህሌ ከሰሜን አሜሪካ፣ በጣም የምንሳሳል ተወዳጁ ዘማሪ ደረጀ ከሐረር አማኑኤል፣ ብዙዎቻችሁ የነበራችሁን የእግዚአብሔር ቃል አገልግሎት ፕሮግራማችሁን ሰርዛችሁ ወይም መኖራችሁን እጅግ የሚፈልግ የተወደደ ጉባኤያችሁን ትታችሁ በዚህ እኛን ልትባርኩና ልታበረታቱ እንዲሁም ደስታችሁን ለልዑል አምላክ ልታበዙ ስለተገኛችሁ ምስጋናችን ከልብ ነውና ተባረኩ። በመካከላችን መገኘታችሁ ክብራችን ነው። የተወደዳችሁ ከዛሬ 17 ዓመት በፊት ለዕድሜ ዘመን ጥምረት ከእኔ ጋር ለመቆራኘት የሞቀ አባቷን ቤት የተወችውን እያበረታታችኝና እየደገፈችኝ አብራኝ የቆመችውን የዛሬ 8 ዓመት ደግሞ ጌታ በልቤ ገርጂን እንዳኖረዝ ነግራት ከአስራዎቹ ዕድሜ ጀምሮ ያደገችበትን ቤተ ክርስቲያን ትታ አብራኝ ለተጋደለችው ለእኔም ለልጆቻችንም የተወደደች እናት ለሆነችው ለመቅድዬ አክብሮትና ምስጋና እንዳቀርብ ፍቀዱልኝ። መቅድዬ በጣም አመሰግንሻለሁ። እግዚአብሔር ይባርክሽ። የተወደዳችሁ ቤተክርስቲያናችን በርካታ ለደስታና ለምስጋና ጉባኤ ጠርታ በጌታ ፊት ልታዜምና ልትሰግድ የሚገባበት የረድኤቱ ትሩፋት አለ። ይሁንና ለዛሬ ለነዛ ጊዜ እንጠብቅላቸውና 700 ካሬ ሜትር አስፓልት ዳር ለሰጠን ለታላቁ ንጉሳችን ይህን ፕሮጀክት እውን እንዲሆን ለተጠቀመባቸው ታዛዦቹ ምስጋና እንድንሰጥ ይህን ቀን እንድጠቀምበት ፍቀዱልኝ። በመጀመሪያ ከማኅበራችን ጥንስስ ጀምሮ አብራችሁ ለነበራችሁና እዛ ላይ ሆነን እነዚህን ቀናት አይታችሁ ለታገሳችሁኝ፣ ለደከማችሁና ላበረታታችሁኝ በዚህ ቀን እናንተና ለማሰብ አልችልም። ዘመናችሁ ይለምልም። ሁሌም እንደምላችሁ በአንድነት መሆን ጅማሬ፣
አንድ ላይ መቆየት እድገት አብሮ መስራት ስኬት ነው ኑሩልኝ አመሰግናችኋለሁ የገርጂ አማኑኤል ጥንስስ ከተጀመረበት የጂት ስቴት ኮንዶሚኒየም ፍቅርና ሚሊ ልጆቻችሁ እንዲሁም በቁጥር እየበዛን سنሄድ ቤታችሁን ከዛ በተሻለ ብር ልታከራዩ እየቻላችሁ በዝቅተኛ ክራይ ለቤተክርስቲያን መስጠታችሁ ሳይንስ በደና ጊዜ የገነባችሁትን ቤት አፍርሳችሁ በአከባቢው ሰው እየተወገዛችሁ ያቺን ትንሽ መንጋ አስጠልላችኋልና ወይዘሮ ገኒና ጋሽታፌ ከነ ልጆቻችሁ ተባረኩ ለእናንተ የሚበቃ ምስጋና የለኝም ጌታ ደሞዛችሁን ፍጹም ያደርገው አመሰግናችኋለሁ እንኳን የራሳችን ያምልኮ ስፍራ መያዝ ይቅርና ለተከራየናት 3 ክፍል ቤት በጭንቆራዊ ክፍያ በምን ሰበስብበት በትንሽ ቁጥር በእድሜ እጅግ ለጋ ሆነን ሳለን ያከናውንልናል በሚል መሪ ስር ሰብስቤ መሬት እንዲኖረን ጌታ በልብ ያስቀምጣል ስላችሁ አሜን ብላችሁ በኢንተርኮንቲኔንታል ጉባኤ ጠርታችሁ መነሻ የሚሆነንን ከአንድ ሚሊዮን ብር በላይ ያሰባሰባችሁ ያከናውንልናል ቡድን አባላት በእምነታችሁና በታዛዥነታችሁ ሁሌ እደነቃለሁ ጆሽ ማህዬ ሚሊ ሚኪ እናንተ የሆነ ሁሉ ይብዛ በዚህ ማህበር ፊት ቆሜ መርቃችኋለሁ ዛሬም ቀኞቼ ናችሁና አመሰግናችኋለሁ በታናሽዋ ማህበራችን የተሰራውን ታላቅ ስራና ልንደርስበት ምን ችለውን ትልቅ መዳረሻ በእምነት በማየት በስጋ አይናችሁ ሳታዩ በእኔ አገልግሎትና ስለራያችን የሰማችሁትን በማመን ብቻ የበኩር አገልግሎት የሆነውን ፍሬያችሁን ክብሬ በቃኔ የተሰኘውን መላውን የክርስቲያን ማህበር ያጽናናውን የባረከንን የዝማሬ አልበም ያበረከታችሁልን ዘማሪ አስቴር አበበና የተወደድክ ባለቤቷ ወንድሜ ሽፌ ባላችሁበት ከዚህ ማህበር ምስጋናና ባርኮታችን በቤታችሁና በዘመናችሁ ላይ ይሁን አመሰግናችኋለሁ መላውን ዓለሜናጠው የኮቪድ-19 በአገራችን ታይቶ የቤተክርስቲያን ደጅ ሊዘጋና ብዙ መናጥና ብጅታ ሊከሰት 2 ወር ሲቀረው ጌታ የተናገረኝን የኮረብታው ጫፍ ተጋርታችሁ ለሥራው አስተማማኝ ማረፊያ እንዲኖር እጃችሁን በመዘርጋት በጭንቁ ጊዜ ከኛ አልፈን ለሌሎች እንድንተርፍ ላደረጋችሁ ለጋስ ታዛዥና ትጉ የገርጂ አማኑኤል ቤተሰቦች ምን እንደምላችሁ አላውቅ አምላክ በጭንቅ ቀን ይስማችሁ ያደረጋችሁትን ሁሉ ጊዜ በቤተክርስቲያናችን ታሪክ ውስጥ በጉልህ ይነሳል አመሰግናችኋለሁ ከኮቪድ በኋላ ቤተክርስቲያን መደበኛ ፕሮግራማን ከመጀመሯ የኮረብታው ጫፍ ፕሮጀክት 2 ብለን ባሰባሰብነው ቡድን ውስጥ የተካተታችሁ ብርቶች የመጻፍ ስራችን ያስተባበራችሁ ትጉሃን የትርጉም ስራ በመስራት የደከማችሁ ሀያላን እንደ ሰፈር ደላላ ቦታ ለማግኘት የተንከራተታችሁ ትሁታን በመክራችሁና በጸሎታችሁ ያለመሰልቸት የታተራችሁ ስንቶቻችሁን አንስቼ ስንቶቻችሁን እተዋለሁ ያደረጋችሁት ሊረሳ የማይችለው ጌታ ሙሉ ደስታችሁ በቤታችሁና በዘመናችሁ እንዲሆን ሁሌም ስሙን እጠራለሁ ጉዳትና ሀዘናችሁን አያሳየኝ አመሰግናችኋለሁ ዛሬ በስማችን ካርታ ይዘን በደስታ ለአምላካችን ምስጋና የምናቀርብበት ይህን ቦታ ለመያዝ ከገንዘብ አንጻር ትልቁን ድርሻ የያዘው ከላይ የተጠቀስኳቸው የተተረጎሙና የተጻፉ መጻሕፍት ናቸው ይሁንና መጻሕፍቱ ከሚያወጡት ዋጋ በብዙ እጥፍ በመግዛት ከግምታችንና ከጥበቃችን በላይ በማድረግ ያስደነቁን በርካታ ግለሰቦች አጥቢያዎችና አብያተ ክርስቲያናት ሲሆኑ መጻሕፍቱን በብዙ ቁጥር የገዛችሁና መልሳችሁ ለተጨማሪ ገቢ ማሰባሰቢያ የለገሳችሁ
ውድ የገርጃ ማኔል ቤተሰቦች ዛሬ በማህበሩ ሁሉ ፊት ልትመሰገኑና ልትከብሩ ይገባችኋል። ክብሩልኝ። አመሰግናችኋለሁ። ከዋናው ቢሮ ጀምሮ በአገር ውስጥና በውጪ ያሉ የአማኔል አጥቢያዎች በአሜሪካ፣ በካናዳ፣ በጀርመን፣ በጣሊያን የሚኖሩ አብያተ ክርስቲያናትና ግለሰቦች ደጋግመን ከልብ የሆነ ምስጋናችን እናቀርባለን። ስለ ድንቅ ቸርነታችሁ ልዑል ያስባችሁ። አመሰግናችኋለሁ። ከዚህ ሂደት ውስጥ ሳልወጣ ለዚህ ተልእኮ ወደ አሜሪካ ባቀናውበት ወቅት ልዩ የሆነ ድጋፋቸውንና እገዛቸውን ለሰጡኝ መጋቢዎችና ቤተሰቦች የተለየ ምስጋና እንዳቀርብ ፍቀዱልኝ። ወንድሜ ዶክተር መላከና ቤተሰቡ ከቨርጂኒያ፣ እንዲሁም እህቴ ምህረትና የተወደደ ባለቤቷ ጆስ ከካንሳስ፣ የቅርብ መካሪዎቼና በአሜሪካ ሀገር ክብር የሆኑኝ የልብ ወዳጆቼ የሆኑት መጋቢ ሄኖክ ጸጋዬ ከካንሳስ እና መጋቢ በድሉ ይርጋ ከዳላስ፣ እንዲሁም በሄድኩበት ወቅት በከፍተኛ ፈተና እያለፈ እንኳን ሙሉ ትኩረቱንና እገዛውን የሰጠኝን ወንድሜ መጋቢ እንዳልካቸው ሳህሌን፣ የዚህ ማህበር ጸሎትና ቡራኬ በእነርሱ ላይ እንዲሆን በእናንተ ፊት ቆሜ ከልብ ጠይቃለሁ። አምላኬ ልመናችሁን ይስማችሁ፣ በጭንቅ ቀን ያድምጣችሁ፣ ሞገስና ክብር ያልብሳችሁ። አመሰግናችኋለሁ። አሁን ወደ መጨረሻው ምዕራፍ እየተጠጋን ነው። ሰማዩ አቅላልቷል። ልትወልድ ቀኗ እንደደረሰ ሴት ምጡ ተፋፍሟል። ጌታ ከሰማይ መሬት ያዙ እያለን ይመስላል። ልጇን ለማየት በምጥ እንዳለች ሴት ተንበርክኮ ማማጥ ግድ ሆነ። ያኔ ነበር የስፍራ ጠቦናል የጸሎት ንቅናቄ የተጀመረው። ከሕፃናት እስከ አዋቂ ሁሉም የገርጃ ማኔል ቤተሰቦች ለአንድ ወር የጾምና የጸሎት ንቅናቄ ውስጥ ገቡ። ስፍራ ጠቦናል፣ ስፍራ ስጠን የሚል ጩኸት አሰማን። አስገራሚ የመንፈስ ቅዱስን ኃይል የተማመድንበት ግሩም የጸሎት ንቅናቄ። ይህን እንድታስተባብሩ ቤተ ክርስቲያን የመደበቻችሁ ብርቱ ተዋጊዎች ስለ እናንተ እግዚአብሔርን አመሰግናለሁ። እንዴት ባለ ፍጥነት ወደ ሰፊ ስፍራ እንደወጣን አይታችኋልና ጋድን ያሰፋ ያስፋችሁ። ብዙልኝ። አመሰግናችኋለሁ። አሁን ቦታው ተገኝቷል። በአስገራሚ የአስፈላጊ ጊዜ መስዋዕትነታቸው በገርጃ ማኑኤል ቤተሰብ ርብርብ ለቀብድ የሚሆነው 5 ሚሊዮን ብር ተከፍሏል። እዚህ ላይ እህቴ ፍቅር ተደመቀን፣ እህቴ ኢየሩሳሌም አለውንና ውድ ባለቤቷን እሳቱን፣ ወንድሜ ታምሩንና ተወዳጅ ባለቤቱን መሲን፣ ወንድሜ አማኑኤልና ባለቤቱ ሀኒን፣ እንዲሁም የልቤን ሰው ወንድሜ ጆሽንና ብርቱ ባለቤቱን ማሂን ሳላነሳና የዚህን ጉባኤ በረከት ሳልጠይቅ እንድትባርኳቸው ሳላደርግ ባልፍ ንፉግነት ነው። መልካምነቱ ቤታቸውን ያለምልም። በእውነት አመሰግናችኋለሁ። አድካሚው የተራራ ላይ ጉዞ ተጋምሷል። የብርሃን ባንክ ዋና ቢሮ ሰራተኞች ድንቅ እገዛ ታክሎበት የሚፈለገው ተጨማሪ ብድር እንድናገኝ ተፈቅዷል። ይሁንና ባንኩ ብሩ እንዲለቀቅና ለሻጭ እንዲከፈል የሚያስችል ተመጣጣኝ ዋስትና የሚሆን ንብረት ማስያዝ ግድ ሆነ። እጅግ ከባድና አስጨናቂ ጊዜያትን አሳልፌያለሁ። ያልረገጥኩት የለም፣ ያልደወልኩበት የለኝም። ከጥቂት ፈታኝ ቀናት በኋላ ጉዳዩን ለቤተ ክርስቲያን ወይም በጉባኤ ማስታወቅ የመጨረሻው አማራጭ ሆነ። ምላሻችሁ ብቻ ሳይሆን እንኳን እናንተ አገልጋይ ሆንኩ፣ እንኳን ለእናንተና ለቤተሰቦቻችሁ ደከምኩ፣ ቅን ልባችሁ በደስታ ይፍለቅለቅ ያስባለኝ ድንቅ ምላሻችሁ እስክሞት አረሰው። በዚህ የተገኛችሁ ክቡራን የቤተ እምነታችን መሪዎችና መጋቢያን፣ የእናንተን በረከት ለማግኘት እኔና ይህ ማህበር በዚህ ቆመናልና ስትመርቁን ከልባችሁ በደስታ እንዲሆን የተከፈለውን መስዋዕትነት ዋስትና ንብረታቸውን ስላስያዙት ቤተሰቦቻችን ጥቂት ላጫውታችሁ። በአጠቃላይ 5 ቤተሰቦች ናቸው።
ለዚህ አላማ ንብረታቸውን አሳግደው ያዋሉት። ከነዚህ መካከል አንድ ንብረታቸውን ሰጥተው አለመብቃቱን ሲያዩ ሌላ ንብረታቸውን የጨመሩ የዚህ ዘመን ብርቆች ንብረታቸውን አስይዘው ከባንክ በመበደር በመውሰድ የግል ስራቸውን ለማስፋፋት አስበው የነበረውን የግልና የቤተሰብ እቅዳቸውን በመተው ንብረታቸውን ለያዝነው ፕሮጀክት የሰጡ ሁለት ድንቅ ቤተሰቦች ንብረታቸውን ሸጠው የተሻለ ለማድረግ የረጅም ጊዜ የቤተሰብ እቅዳቸውን አጥፈው ንብረታቸውን ለቤተክርስቲያን ጥሪ የሰጡ የልብ አጋሮች እንዲሁም ያቀረቧቸው የዋስትና ንብረቶች በተለያየ ሰነድ ምክንያት የተመለሱባቸው ለጋስና ሩሩ ቤተሰቦች የተወደዳችሁ የነዚህም ቤተሰቦች መስዋዕትነትና ጭከና የተሞላበት ያጋርነት ልክ ለማስረዳት በመወከር ግዚያችሁን አልሻማም። እባካችሁ ከልብ የሆነ ባርኮታችሁን አድርሱልኝ። ማዚዬ ማሂና ካስ ማንዴና ባዩሽ ጆሽና ማሂ ታሜና መሲ እህቴ ፍቅርተ ሁሌም በልቤ ያላችሁ ባሰብኳችሁ ቁጥር ለማገልገል ኃይል አገኛለሁ። ቸርነቱ ያጥለቅልቃችሁ መልካምነታችሁን ያሰማኝ። አመሰግናችኋለሁ። ወደ ገርጃ ማኔል ቤተሰቦች ይለናንተ የደስታና የመስጋና ቀናችሁ ነው። የብዙ አመታት ጥረት ውጤታችሁ ለአመታት ድካሜን ይችላልችሁ መግቢያ ሰዓታችሁን እንጂ መውጫ ሰዓታችሁን ረስታችሁ ዋናውን የዘውትር አገልግሎታችን ሳይስተጓጎል ይህን ሁሉ ስራ ስታሳልጡ ስትደግፉና ስታስተባብሩ የነበራችሁ የገርጃ ማኔል የሙሉ ጊዜ አገልጋዮች እና ሰራተኞች አግዬ እስሩ ደምል አቤኒ በሽ አማኑ ሚሚ ዘሪቱ እናንተ ለኔ ተወዳጅና ጌጦቼ ናችሁ። አመሰግናችኋለሁ። ድንቅ አጋርነታችሁና ጥበብ የተሞላው አመራር በመስጠት የነበራችሁ የቤተክርስቲያን ሽማግሌዎች ቁልፍ መሪዎችና በተለያዩ ዘርፍ በማገልገል ለምትደክሙ አገልጋዮች ከልቤ የእረኛችን በረከት በእናንተና በቤታችሁ ላይ ይሁንላለሁ። ያለናንተ ይውጤት የማይታሰብ ነበርና ክብሩልኝ። እግዚአብሔር ያክብራችሁ። አመሰግናችኋለሁ። በመጨረሻም ገና በማለዳ ዚግባል እንባል በማንችልበት የልጅነት ወራት ለማህበራችን ለኢትዮጵያ ማኔል ህብረት ቤተክርስቲያን መሪ ቃል አድርጎ ጌታ የሰጠንን ቃል አብራችሁኝ እንድትሉና ከፊታችን ለሚጠብቀን የህንጻ መሰረት መጣልና የምረቃው ቀን የሚያበቃንን የሚያከናውንልንን እጁን በእኛ ላይ ያደረገውን የታመነውን አምላካችንን ይህን ቃል ቆማችሁ ከኔ ጋር በማወጅ እንድታከብሩ እጠይቃችኋለሁ። ወንድሜ ደሬና መዘምራን ወደዚህ ከመጡ መተማመኛዬ ሚል መዝሙር አለው ሐረር እና እሱን እንዲዘምሩና ይሄን ድባብ በሙሉ ወደ ምስጋና ቀይረን የሚቀጥሉትን በጉጉት መጠብቃቸውን ሁለት እንግዶቼን ወደዚህ ልጠራ ፈልጋለሁ። ሁላችንም እጆቻችንን እናነሳለን። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። ይጉባኤ ድምጹ ቀንሶብኛል። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። አሜን።